ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። የአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በሚያስተላልፈው ዕለታዊ ስርጭት የዛሬ ቅዳሜ ጥር 12 2010 ዓ ም ፕሮግራሙን ጀመረ። በጋራ ለመታገል ስምምነት ያደረጉት የመላ ኢትዮጵያ አንድነት ድርጅት መኢአድ፣ ሰማያዊ ፓርቲና የኢትዮጵያ ሕዝብ የጋራ ትግል ሸንጎ ባለፈው ጥር 8 ጋዜጣዊ መግለጫ ሰጥተዋል። ብሔራዊ መግባባት ሲባልም ማንም ዜጋ ማንም ኢትዮጵያዊ አገር ቤት ይኑር ውጭ አገር ይኑር አገሩ ውስጥ ገብቶ የሚቻለውን ያህል አገሩ ለማበርከት እንዲችል መግባባት እንዲፈጠር እድሉ መከፈት አለበት። የሸንጎው ዶክተር አረጋዊ በርህ ናቸው የሰማችኋቸው። በምሽቱ ዝግጅታችን ይዘናቸዋል። የማስተናግዳችሁ ሰሎሞን አባተ ነኝ። የሙዚቃ ቃናም ይዘናል። ንጉሡ ታምሬ ፕሮግራሙን ያቀናብራል። እስከ ምሽቱ 4 ሰዓት ከእኛ ጋር ቆዩ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ። እንደምናመሻችሁ አድማጮቻችን፣ ዜናውን የማንብላችሁ አዳኝ ፍሳዬ ነኝ። የዩናይትድ ስቴትስ ባጀት መጠን ለመወሰን ሲካሄድ የቆየው የምክር ቤቶች ድርድር በሕግ መወሰኛው ምክር ቤት ላይ ለመንቀሳቀስ ባለመቻሉ የዩናይትድ ስቴትስ መንግስታዊ ስራ ከዛሬ ማለዳ አንስቶ በከፊል ተዘግቷል። ገንዘብ የማውጣቱ ስልጣን ገደብ በዋሽንግተን የሰዓት አቆጣጠር እኩለ ሌሊት ላይ በማብቃቱ አስፈላጊ የሚባሉት ሰራተኞች ብቻ ናቸው የሚሰሩት። ሴኔተሮቹ ዛሬ ቅዳሜ ጊዜያዊ ወጪ ለመመደብ ክርክራቸውን ቀጥለዋል። ይሁንና ዲሞክራቱ ሴኔተር ታሚ ቦልዊን በጊዜያዊ ወጪ መቀጠሉ ለአሜሪካ ሕዝብ የሚያስፈልገውን ስራ አያስፈጽምም በማለት ተቃውመውታል። የዋይት ሀውስ ቤተ መንግስት ባወጣው መግለጫ ዲሞክራቶቹ ሆን ብለው የማዘግየት ተግባር የሚፈጽሙና የከሸፈባቸው ናቸው፣ ከህጋዊ አሜሪካውያን ይልቅ ህጋዊ ሰነድ ለሌላቸው ሰዎች ቅድሚያ ሰጥተዋል ሲል ነቅፏቸዋል። የዩናይትድ ስቴትስ ምክር ቤት እስካሁን ባለው ጊዜ በፌዴራል ባጀት ምደባ ስምምነት ላይ ለመድረስ ካልቻለበት ምክንያት ዋናው በብዙ መቶ ሺዎች የሚቆጠሩ የመኖሪያ ፈቃድ የሌላቸው ወጣቶች ጉዳይ ነው። ከእነሱም አንዳንዶቹ ከሀገር እንዳይባረሩ ከለላ ይሰጣቸው የነበረውን ህግ የፕሬዚደንት ትራምፕ የአስተዳደር ፖሊሲ እንዲያከትም በማድረጉ ወጣቶቹ አየር ላይ እንደተንጠለጠሉ ናቸው። የመንግስት ስራ በከፊል ሊዘጋ የሚችልበት ጊዜ በተቃረበበት ወቅት ብዙ መኖሪያ ፈቃድ የሌላቸው የሚገኙባቸው ሰዎች ከአምስት ዓመታት ወዲህ ሲገለገሉበት የቆየውን በልጅነታቸው ለመጡ ፈላሾች ከለላ ሲሰጥ የቆየውን ፕሮግራም የሚተካ ህግ እንዲወጣ እየገፉ ናቸው። 800,000 የሚሆኑ በልጅነት ወደ ዩናይትድ ስቴትስ ከገቡ በኋላ እዚህ ህጋዊ በሆነ መንገድ እንዲኖሩ፣ እንዲማሩ ወይም እንዲሰሩ ተፈቅዶላቸው ነበር። ዜጋ መሆን ግን አይችሉም። የዩናይትድ ስቴትስ ምክትል ፕሬዚደንት ማይክ ፔንስ ከግብፅ ፕሬዚደንት አብደል ፋታህ አልሲሲ ጋር ተገናኝተው ስለ አሸባሪነት፣ ስለ ጸጥታ ጉዳይና እስላማዊ መንግስት ነኝ የሚለውን ቡድን ለመታገል ስለሚደረጉ ጥረቶች ለመነጋገር ካይሮ ገብተዋል። ጉዞው ባለፈው ታህሳስ ወር እንዲካሄድ ነበር የታቀደው። ይሁንና የሀገሪቱን የግብር አከፋፈል ዘዴን ለማሻሻል በተደረገው ድርድር በነበራቸው ተሳትፎ ምክንያትና የፍልስጤማውያን መሪ ማህሙድ አባስ ከእሳቸው ጋር በቤትልሔም አልገናኝም በማለታቸው ዘገየ። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ኢየሩሳሌምን በእስራኤል መዲናነት እውቅና መስጠታቸውን የፍልስጤማውያኑ መሪ አውግዘዋል። የፕሬዚዳንት ትራምፕ ውሳኔ በፍልስጤማውያን ግዛቶች ግጭት የታከለበት ተቃውሞ ቀስቅሷል። አሁን ግን ጋብ ብሏል። የዓለም መሪዎችም የትራምፕን ውሳኔ ማውገዛቸው የሚታወቅ ነው። ምክትል ፕሬዚዳንቱ በአራት ቀናቱ ጉዟቸው ዮርዳኖስንና እስራኤልንም ይጎበኛሉ። ከፍልስጤማውያን መሪዎች ጋር እንዲገናኙ አይጠበቅም። የሰሜንና የደቡብ ኮሪያዎች የኦሊምፒክና የመንግስት ባለስልጣኖች በዓለም አቀፍ የኦሊምፒክ ኮሚቴ ዋና ጽህፈት ቤት ተገናኝተው በመጪው ወር ፒዮንግቻንግ በሚካሄደው የኦሊምፒክ ውድድር ተዋህደው ስለሚሳተፉበት ሁኔታ ተነጋግረዋል።
የሰሜንና የደቡብ ኮሪያ የኦሊምፒክ ተወዳዳሪዎች በኦሊምፒክ ውድድሩ መክፈቻ ስነ ስርዓት ወቅት በአንድ ተጣምረው የኮሪያን የውህደት ባንዲራን እያውለበለቡ ያልፋሉ ሲሉ የዓለም አቀፍ የኦሊምፒክ ኮሚቴ ፕሬዚደንት ቶማስ ባክ ዛሬ አስታውቀዋል። ቀላል ጉዞ አልነበረም፣ ይሁንና ዛሬ እዚህ ቦታ ላይ በሁሉም በኩል በታየ ቁርጠኝነት ምክንያት የሰሜንና የደቡብ ኮሪያ አትሌቶች በያዝነው ዓመት የክረምት ወራት የኦሊምፒክ ውድድር እንደሚሳተፉ ሳስታውቅ በደስታ ነው ሲሉ ፕሬዚዳንቱ አስገንዝበዋል። የዩናይትድ ስቴትስ ሱዳን ጋዜጠኞችን ማሰሯን አውግዛለች። አዣንስ ፍራንስ ፕረስ የተባለው የፈረንሳይ የዜና አገልግሎትና የሮይተርስ ዜና አገልግሎት ዘጋቢዎች ባለፈው አርብ ስለተካሄደው የተቃውሞ ሰልፍ ሲዘግቡ ነው የታሰሩት። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ስለ ጋዜጠኞቹ መታሰር እንደሚያውቅና በቅርብ እየተከታተለ መሆኑን ገልጿል። ሱዳን የዓለም የገንዘብ ድርጅት ባቀረበው ምክረ ሀሳብ መሰረት በያዝነው ወር ጥብቅ የኢኮኖሚ እርምጃ ከወሰደች ወዲህ ሰፊ ተቃውሞ ተካሂዷል። ከጸጥታ ኃይሎችም ጋር ግጭት ተከስቷል። የካርተር ማዕከል ያወጣው አዲስ ዘገባ እንደሚለው የጊኒ ወርም ማለት የጊኒ ትል የተባለው በሽታ ሊጠፋ የሚችልበት ሁኔታ እየታየ ነው። ዩናይትድ ስቴትስ ውስጥ ያለው በሽታውን ለማጥፋት የሚደረገውን ዘመቻ የሚመራው ማዕከል ርቀው በሚገኙ ቦታዎች ላይ 30 የሚሆኑ የጊኒ ትል በሽተኞች ብቻ እንደታዩ፣ እነሱም የተገኙት ቻድና ኢትዮጵያ ሲሆን በእያንዳንዳቸው 15 በሽተኞች እንዳሉ ማዕከሉ ጠቁሟል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580 በ15630 በ15700 እና በ15785 ኪሎ ሄርትዝ በ25 ሜትር ባንድ በ12110 እና በ12140 ኪሎ ሄርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ ጥር 12 2010 ዓመተ ምህረት ምሽት ፕሮግራም ነው። ከዚህም ከዚያም የመኢአድ የሰማያዊ ፓርቲና የኢትዮጵያ ሕዝብ የጋራ ትግል ሸንጎ ስምምነት በጋራ ለመታገል ስምምነት ላይ የደረሱት የመላ ኢትዮጵያ አንድነት ድርጅት መኢአድ፣ ሰማያዊ ፓርቲና የኢትዮጵያ ሕዝብ የጋራ ትግል ሸንጎ ሰሞኑን ጥር 8 2010 ዓ.ም ጋዜጣዊ መግለጫ ሰጥተዋል። የመግለጫው ርዕስ አገራችን ውስጥ የሚታየውን ቀውስ ለማርገብ መፍትሄው ከቃላት ያለፈ ተጨባጭ እርምጃ መውሰድ ብቻ ነው ይላል። መግለጫውን መሠረት በማድረግ ተጨባጭ እርምጃ ማለት ምን ማለት ነው? መንግሥት አሁን አንዳንድ እስረኞችን በመፍታት የጀመረው እርምጃስ ምን ያህል ልባዊና ተስፋ ሰጪ ነው? ወዘተረፈ የሚሉና ሌሎችም ተዛማጅ ጥያቄዎችን በማንሳት ከሦስቱም ወገኖች ተወካዮች ጋር ተወያይተናል። እንግዶቻችን ከመኢአድ አቶ አበበ ሙሉጌታ፣ ከሰማያዊ ፓርቲ አቶ የሸዋስ አሰፋ ሁለቱም ከአዲስ አበባ፣ እንዲሁም ከሸንጎ ዶክተር አረጋዊ በረሀ ከኔዘርላንድስ ናቸው። በጋራ ለመታገል ስምምነት ካደረጋችሁ ወዲህ እንዴት እየሰራችሁ ነው? እንደ ወትሮ ስማችሁን በመያዝ ከመቀጠል ባለፈ አዲስ ለውጥ ያሳያችሁበት አካሄድ ቢያንስ ጅምር ታይቷል? ያወያያቸው አዲሱ አበበ ያነሳው ቀዳሚ ጥያቄ ነው። ዶክተር አረጋዊ በርሄ ይጀምራሉ። የአንድነት ስራ መጀመራችን የሆነ የድህረ ዝግጅቶች ማየትም አስፈላጊ ይመስለኛል። በየድርጅቶቻችን አማካይነት ብዙ ታግለናል። ብዙ ግንኙነት እና እንቅስቃሴዎች ሲደረጉ ነበሩ። ኢትዮጵያ ያጣችው ትልቁ ችግር ስርዓተ መንግስት እንዴት መሄድ እንዳለበት በውሉ ያወቅንበት ሁኔታ ነው ያለው። ስለዚህ የጎደለው ነገር ስርዓቱን ማስቀመጥ ይኖርብናል። እዚህ ላይ ለውጥ ማድረግ ይኖርብናል። መንግስታዊ ስርዓተ ህዝብ መመስረት ይኖርብናል። መጀመሪያ እዛ ላይ ተመስርተን ነው የመንግስት ለውጦችን ማምጣት ያለብን። ይህንን ግምት ውስጥ ያስገባ
ጠንካራ የሆነ መሰረት ያለው ስትራቴጂና እቅድ ይዘን እየተንቀሳቀስን ስለሆነ ስርነቀል የሆነ ለውጥ ለማምጣት እንደምንችል ይታየኛል። ስለዚህ የኛ እንቅስቃሴ ከዚህ አቋያ መታየት ያለበት ይመስለኛል። ጥያቄ ባጭሩ እንደው በጋራ መታገላችሁን የሚያሳይ ፍንጭ አለ ወይንስ መያድም ያው መያድ ሸንጎም ሸንጎ ሰማያዊም ሰማያዊ ሆኖ እየቀጠለ ነው ነው ያልኩት? ምናልባት በሰማያዊ በኩል ወይ በመያድ በኩል አንድነታችንን የጋራ ትግል መጀመራችንን የሚጠቁም ይሄ ይሄ አለ የምትሉት ካለ ትንሽ ተቀስ አድርጉልኝ እስቲ። አቶ ይሸዋስ መጀመር ይችላሉ። ለአንድ አመት የሚጠጋ ጊዜ ሰርተናል ከመያድ ጋራ። ከሸንጎ ጋራ ደግሞ አንድ ወር እንደዚህ አካባቢ የሚሆን ጊዜ ነው። በአሁኑ ደረጃ የሀገር ውስጥ የውጭ የሚለውን መስመር ማለት ችለናል። ከመገፋፋት ከመጠላለፍ ምናምን ወጥቶ ለአንድ ሀገር መስራት ማሰብ ነው የመጀመሪያው ነገር እና ጥሩ ጀምረናል። ወደፊት እያደገ እየጠነከረ በውህደት አንድ ከመሆን ማድረግ የምንችለው ትብብር ነው ብለን እናስባለን። ጥያቄውን ቀደም ሲል ሰምተዋል አቶ ሙሉጌታ አይደለም? ሰምቻለሁ። አሁ የሶስታችን ከተፈራረምንበት ጊዜ ጀምሮ ግን እነሱም በያሉበት እኛም ባለንበት የህዝብን ጥያቄ የሚመልስ ስራ ሰራን ባንልም የህዝብን ተስፋ ሊሰጥል የሚችል ጅምር ይታይበታል እና ጠቃሚ ነው። ተስፋ የሚጣልበት ጅምር ነው ብለን እናምናለናል። ጥሩ ነው። እንደው ከትናንት በስቲያ ያወጣችሁትን ወይም የሰጣችሁትን ጋዜጣዊ መግለጫ የተመለከተ ጥያቄ ላቀርብ። በዛው አቶ ሙሉጌታ ሊቀጥሉ ይችላሉ። ለተጨባጩ የኢትዮጵያ ቀውስ መንግስት ከቃላት ያለፈ ተጨባጭ እርምጃ ሲወስድ ብቻ ነው መፍትሄ የሚገኘው ብላችኋል። ምን ማለት ነው? እስቲ ይህንን ከመግለጫው አኳያ ያብራሩልኝ አቶ ሙሉጌታ። አንደኛው ፈታለሁ ያለውን እስረኞች ከእስከ ሳይባል ልዩነት እና መመዘኛ ሳይኖረው የፖለቲካ እስረኞች አንዱ አለብኝ አንዱ የለብኝም እያለ እርስ በርሳቸው የሚጋጩ ሀሳቦች ሳይንጸባረቁ በጀመሩት መንገድ ማዕከላዊ ሙዚየም ወይም ታሪክ ሊሆን የሚችለው እስረኛ ሳይኖረው ሲቀርና አሳሪ የሆነውን ሕግ መዝጋት ሲቻል ስለሆነ ያንን ሊያዘጋ የሚችል የመንግስት ቁርጠኝነትን ያስፈልጋል። ከኢህአዴግ ተሞክሮና ባህሪ አንጻር በተናገረው የሚቆም ድርጅት ስላልሆነ ማዕከላዊም ሆነ ሌሎች ፌርሙዳም ተብለው የሚጠሩት እስረኞች ታሪክና ሙዚየም ሊሆኑ የሚችሉት አሳሪ ህጎች ሲዘጉ፣ የታሰሩ ፖለቲከኞችና አምደኞች፣ ጋዜጠኞች ሁሉም ወጥተው ባዶ መሆን ሲችል ብቻ ነው ይሄ ታሪክ ሆኖ ሊቀር የሚችል የሚል እምነት ነው ያለን። በዚህ አግባብ ነው መግለጫውን ያወጣ ነው። ወደ አቶ ሸዋስ ልሂድ። ጥያቄ ያው ነው፣ እንደ ተጨባጭ እርምጃ መወሰድ አለበት ከቃላት ያለፈ ሲባል ምን ማለት እንደሆነና ሌላም ጋዜጣዊ መግለጫችሁ ውስጥ ያካተታችኋቸው ነገሮችም አሉ መደረግ አለበት የምትሉት፣ እሱንም አክለው እስቲ እርስዎን ይበሉ አቶ ሸዋስ። አመሰግናለሁ። እንግዲህ በሙሉጌታ የገለጸውን ሙሉ በሙሉ የምስማማበት ሆኖ ህዝቡ ምንድን ነው የጠየቀው ነው የመጀመሪያው ነገር። መመለስ ያለበት የህዝቡ ጥያቄ ነው። ህዝቡ የጠየቀው የስርዓት ለውጥ ነው። ሌላ መለስተኛ ጥያቄ እንደዚህ የናርግልኝ የናውጣልኝ የናውርግልኝ የሚለው ነገር የለውም። ያን ለማድረግ ከዚህ በፊት በተደጋጋሚ እንደተናገር ነው በንጉሱም በደርግም በኢህአዴግም ያለው ስርዓት በዝም ብሎ እየመጣ ህዝቡ ላይ እየተሰፈረ ነው እንጂ ህዝቡ መርጦት ይሆነኛል ብሎ ያስቀምጠው አይደለም። ስለዚህ የዚህ አይነት የስርዓት ለውጥ ያስፈልጋል። እንግዲህ 2007 በኢትዮጵያ አቆጣጠር መቶ በመቶ አሸንፍ ያለው ካለ በኋላ ነው የመለወጥ ተስፋ የለውም በሚል ህዝቡ እንዳለ ወጥቶ አልመረጥኩም አልፈልግም ወደ ሚለው ሄደው እና ጥያቄውም ይሄ ነው መልሱም ወደዛ የሚያደርስ መሆን አለበት። ከዛ በኋላ ደግሞ ንግግር መጀመር ያስፈልጋል። ምርመራንም አንዷለምንም እስክንድርንም ሌሎችንም በቀለምን ሌላውንም ፖለቲካና ማስረኛ ፈት ከዛ ወደ ንግግር መግባት ያስፈልጋል። ከንግግሩ ደግሞ እንዴት ነው ወደ ስርዓት ለውጥ መምጣት የምንችል? ራሱ ህወሓት ያደግት እንዴት ነው የለውጥ አካል መሆን የምንችለው? ያለ ስርዓት የዛ ለውጥ አካል መሆን ይችላሉ ወይስ ያንን ሬጅስት እያደረገ አገሪቱ ለቀውስ ህዝቡን ደርጊት ይዳርጋሉ ነው ጥያቄው እንጂ ለውጥ መቼም አይቀርም እና ሪፎርም መደረግ ያለባቸውን ተቋማትና ህጎች ሪፎርም ማድረግ ከዚያ በኋላ የስርዓት ለውጥ ማለት ነው። እንደዚህ አይነት ተጨባጭ እርምጃዎችን መውሰድ አለባቸው። የመሸንገያ መሆኑ የለበትም። አሁን የፖለቲካ እስረኞችን ልክ እንደ ዋና ጥያቄ አድርገው ምን ይሰማችኋል እንደዚህ እያሉ ጥያቄ ምናምን ሁሉ ያቀርባሉ፣ ለሰዎችም፣ ለዜጋውም፣ ለፖለቲከኞችም፣ ለሁሉም። ይሄ አይደለም ዋናው ጥያቄ። መጀመሪያ በደንብ እስረኞችን ለትክክል መፍታት ያስፈልጋል። ቀጥሎ ያለው ነገር ግን የእውነተኛ ንግግር አገሪቱ ላይ መኖር አለበት። በዚሁ ጥያቄ ወደ ዶክተር አረጋዊ ልሂድ። ምንድን ነው ተጨባጭ ማለት ምንድን ናቸው እርምጃዎቹ የምጠብቁት? በጣም ጥሩ። ድርጅቱ ሁለት ነጥቦች አንስተዋል። ፖለቲካ ምህዳሩ እናሰፋለን፣ ብሔራዊ መግባባትም እንፈጥራለን ብለዋል። በተግባር መታየት አለባቸው። ፖለቲካ ምህዳሩ መስፋት አለበት፣ ሁሉም እንዲሳተፍበት ማለት ነው። ያለ ተጽዕኖ
ያለ የሽብር አዋጅ ያለ ምንም አይነት ማስፈራራት ግልጽ መሆን አለበት። ብሔራዊ መግባባት ሲባልም ማንም ዜጋ ማንም ኢትዮጵያዊ አገር ቤት ይኑር ውጭ አገር ይኑር አገሩ ውስጥ ገብቶ የሚቻለውን ያህል አገሩ ለማበረከት እንዲችል መግባባት እንዲፈጠር እድሉ መከፈት አለበት። ይሄ ደግሞ ተግባር ላይ የሚውለው ለሁላችን የሚሆን ስርዓት መንግስት ወይም ስርዓት ሲፈጠር ነው። ሁሉም ፖለቲካ ድርጅት ይሁን ሲቪክ ማህበር ይሁን መሳተፍ ይኖርበታል። ይሄ ነው እንግዲህ በተጨባጭ ከቃላት ያለፈ ለውጥ እያሳዩ ናቸው ለማለት የሚያስችለ። አሁን ያለው ይዞታ ግን ዶክተር አረጋዊ በዛው ሊቀጥሉ ይችላሉ። አሁን ያለው የሚታየው አካሄድ እስረኞችን መፍታት ተጀምሯል። የፖለቲካ እስረኞች ተብሎ ነበር፣ በኋላ ተለወጠ። እስረኞች በሙሉ ተብሎ ነበር፣ አንዳንድ ተባለ። የሚለዋወጥ ነገር አለ። ያም ሆኖ ግን አሁን የፖለቲካ እስረኞች መፈታት ጀምረዋል ማለት እንችላለን። ዶክተር መረራ በምሳሌነት የሚጠቀሱ ናቸው። እርግጥ ደግሞ ሌሎች የሚጠበቁ ነበሩ፣ አቶ በቀለ፣ ሌሎችም የሌላ እስረኞች እነ እስክንድር አልተፈቱም። የአሁኑ ይዞታ አመርቂ ነው፣ ተስፋ ሰጪ ነው ትላላችሁ ነው ወይንስ አንዳንድ ሰዎች እንደሚሉት ማዘናጋና እድሜ መቀጠያ ነው? በእኔ በኩል ማዘናጋ ይመስለኛል። ምክንያቱም ከጅምሩ ካየነው ሁላችን የተዘበራረቀ ነገር ነው። የውጭ ጉዳይ ሚኒስትሩ ሌላ ይላል፣ የኮሚኒኬሽን ሚኒስትሩ አይፈቱም ይላል፣ ያኛው ደግሞ ይፈታሉ ይላል። ዝብርቅርቅ ያለ ነገር ነው ያለው። አንድ ወጥ የሆነ መንግስታዊ መግለጫም አይመስልም። ለዚህ ደግሞ ተጨማሪ የማየው ምንድን ነው፣ በመቀሌው አሁን ያለቀው ጉባኤያቸው የተዘበራረቀ መልእክት ተገንዝቤያለሁ። በአንድ በኩል ዶክተር ደብረጽዮን ማዕከላዊ ኮሚቴውና ስራ አስፈጻሚው ኢትዮጵያ ውስጥ ለደረሰው ብልሽት በሙሉ ከሙስና ጀምሮ የአስተዳደር ጉድለት ተጠያቂ ነው ይላል። በሌላ በኩል ደግሞ የመለስ ውርስ እንቀጥላለን ደግሞ ይላል። የመለስ ውርስ እኮ ነው እዚህ ያደረሰን አገሪቱ ቀውስ ውስጥ ከቷት ያለው የመለስ ውርስ ነው። ስለዚህ በዛ ውርስ የሚቀጥል ከሆነ እነዚህ ተስፋዎች ምህዳር እናሰፋለን፣ ብሔራዊ መግባባት እንፈጥራለን፣ ፖለቲካ እስረኞች እንፈታለን የሚሉት ተግባር ላይ የሚውሉ አይመስለኝም። አቶ የሸዋስ ሊቀጥሉ ይችላሉ። የአሁኑ ይዞታ እስረኞችን መፍታት የመጀመሩ አዝማሚያ አመርቂ ነው፣ ተስፋ ሰጪ ነው ትላላችሁ ወይንስ ቀደም ሲል ዶክተር አረጋዊ ሌሎችም እንደሚሉት ማዘናጊያና ጊዜ መግዣ ነው? ወይም ተመሳሳይ ነው። የማንኛውም አምባገነን ባህሪ አድሮ መገኘት ነው፣ የዛሬዋን ቀን ማለት ነው። እና አሁን የሚያደርጉት ይመስለኝ ግን የዛሬዋን ለማለት የህዝቡን ቅጣ ለማለት መለስተኛ ድርጊቶችን እንደ ዋና ጥያቄ ማለት ነው። በነገራችን ላይ ይቅርታ እንጠይቃለን ሁሉ ብለዋል። ይቅርታ ሲጠየቅ እኮ ይቅርታ መቀበሉን ደግሞ ህዝቡ ደግሞ መናገር አለበት። በእሱ ላይ የማነሳው ጥያቄ ይኖረኛል። እሺ፣ ይቀጥሉልን። እሺ። እና ይሄ የሚያሳየው ምንም አለመለወጣቸውን፣ ምንም ለውጥ አለመኖሩን እስካሁን ባለው እንዳልኩት ግን ቁጣ ለማለት ብቻ ያደረጓቸው ድርጊቶች መሆናቸውን ያሳያል። ተስፋ ሰጪ አይደለም ነው የሚሉኝ ባጭሩ። ጥያቄ ግን አልተሰጣም እስካሁን ባለ። አቶ ሙልጌታ ለየት ያለ ሀሳብ ለተመሳሳይ ጥያቄ ወደ እርስዎ መጥቻለሁ። አመሰግናለሁ። ያልተነሱትን ለማንሳት እሞክራለሁ። ሰጪ ነው ብለን አናምንም። ተስፋ ሰጪ ነው እንዳንል የሚያደርጉን ነገሮች አሉ ያልተነሱ። ለምሳሌ በድያለው ይቅርታ ካለ በኋላ የበደለበትም ወይም የበደለውን አካል የገደለውን አካል እንኳን ተጠያቂ ያላደረገበት ይቅርታ ነው። የበደሉት፣ የገደሉት፣ ያሰሩት፣ የገረፉት፣ በህዝቡ ላይ የተኮሱት ተጠያቂ ከመሆናቸው ይልቅ የተወሰኑ ተቋማት መንግስታችንን በመግደላቸው አቆይታችሁልናል አይነት የምስጋና ገጸ በረከት የተበረከተበት ስለሆነ ወደፊት ላለው ነገር በቂና ትክክል መልስ ሊሰጥ የሚችል ነው ብለን ያናምን የሚያሳዩ ነገሮች አሉ። ከተፈቱትም የአፈታት ሲስተማቸው ራሱ ለምሳሌ አሁን ዶክተር መረራ ተፈታ በመያድ ከፍተኛ አመራሮች፣ በቀጠሮ ያሉ ደግሞ እንዲሁ ያልተፈቱ አሉ። ያልተፈረደባቸውም በቀጠሮ ያሉ ለምሳሌ ማሙሸት አማረን ብንወስድ እና አፈጋ ተፋን ብንወስድ፣ ሌሎቹም በርካታ በቀጠሮ እነ ትበር አለማየሁ፣ እነ አወቀ አባተ፣ ነገሰ ወልደዋና፣ እነ ያሬድ ግርማ፣ እነዚህ ሁሉ እስካሁን ማንም በመያድ በኩል መፈታቱን በትክክል ያበሰረ ከአንድ ሰው በስተቀር የለም። እና አሰራሩ በራሱ ምን አይነት እንደሆነ ውጥንቅጥ የወጣ በአራት መመዘኛ የተቀመጠ የአፈታት እንኳን ተስፋ ሊያደርግ አሁን ራሱ ለተናገሩ ትክክለኛ ተጨባጭ ነገር ነው ለማለት ብሎ ለማመን ራሱ የወጡ መስፈርቶች ራሱ በራሱ እርስ በርሳቸው የሚጋጩ ስለሆኑ ዘላቂ መፍትሄ ያመጣል የሚል እምነቱ ሶስታችሁም ተስፋ ሰጪ አይደለም። የአሁኑ አያያዛቸው ሀቅ ያለበት ነገር አይደለም ነው። አንድ እንደው ከዚሁ ጋር መግለጫችሁ ላይ ጋዜጣዊ መግለጫ ላይ የሰጣችሁት ተጨባጩ ቀውስ ተጨባጭ እርምጃ ከቃላት ያለፈ እርምጃ ባላችሁት መግለጫ ላይ አንዱ የስርዓት ለውጥ ሊያመጣ የሚችለው ድርድር፣ ውይይት ሲጀመር ነው። በዚህ ውይይት ወይም በድርድር አካሄድ ላይ ግን ሶስታችሁ ተመሳሳይ አቋም ያላችሁ ይመስለኛል።
ይመስለኛል። በጋራ ለመስራት አንድነት ስለፈጠራችሁ አንድ አቋም አላችሁ ማለቴ፣ ድርድር ሲካሄድ አሁን ያለውን ገዢ ፓርቲ ወይም ኢህአደግን የጨመረ መሆን አለበት ትላላችሁ፣ ሌሎች ግን የለም መጨመር የለበትም የሚሉ አሉ። ሌሎቹ ደግሞ የለም መጀመሪያ እንደ ለምሳሌ ደቡብ አፍሪካ እንደተደረገው ይቅርታ ጠይቆ የበደለውን ክሶ ነው እንጂ ዝም ብሎ ቁጭ ብሎ መደራደር አያስፈልግም ይላሉ። በዚህ አብሮ በመደራደር ላይ እናንተ እነማን ነማ ተካተው መደረግ አለበት? ኢህአደግም እንዳለ እንደ ኢህአደግነቱ ከሌሎች ተቃዋሚ የሀገሪቱ ፖለቲካ ፓርቲዎች ጋር ቁጭ ብሎ መደራደር አለበት ወይስ ምንድን ነው የእናንተ አቋም? አቶ ሙሉጌታ በዛው ላስቀጥሎትና ወደሚቀጥለው ይሄዳል። ኢህአዴግ መደራደር የለበትም የሚል አቋም የለንም። እንደ ፓርቲ መደራደር አለበት። የላችሁም አውቃለሁ ሶስታችሁ። ያበላሸውንም ማስተካከል የሚችለውና የዚች ሀገር ዕጣ ፈንታ በሱ እጅ ነው ያለው። ኳሷም እግሩ ስር ነው ያለችው። ለማስተካከል ፈቃደኛ ሆኖ ከተገኘ ማንኛውም ሰው ከእስከ የሚል ገደብ ሳይኖረው ያገባኛል የሚል በሀገሩ ጉዳይ ላይ በውስጥም በውጭም ሁሉ በተገኙበት እውነተኛ የሆነ ድርድር ኢህአዴግንም ጨምሮ ብሔራዊ መግባባት ከመጣ የሀገር ከነበረችበት ተጨባጭ ቀውስ ወደ ተጨባጭ መፍትሄ ትሸጋገራለች። ብሔራዊ መግባባት ላይ መሰራት ካልተቻለና ብሔራዊ መግባባት ሊመጣ ካልቻለ ኢህአዴግም እንደ ድርጅት ራሴን መርምሬያለሁ ብሏል። በዚህ መልኩ ሳይሆን ግን ለህዝቡ ውሳኔና ለህዝቡ ጥያቄ እጁን ሰጥቶ የሚያገባው ሁሉ የሚመለከተው ሁሉ በተገኘበት ብሔራዊ መግባባት ላይ መሰራት አለበት። ድርድሩ ለስልጣን ሳይሆን አገር ለማዳን መፍትሄ ለማምጣት እርቅ ለመፍጠር እውነተኛ የሆነ ንግግር መደረግ አለበት ብለን እናምናለን። ሶስታችሁም ቅድም እንዳልኩት ኢህአዴግን የጨመረ ድርድር ወይም ብሔራዊ ውይይት ወይም እርቅ ነው መደረግ ያለበት ተብሏልና፣ አሁን አቶ ሙሉጌታ ሲናገሩ ለማስተካከል ፈቃደኛ እስከሆነ ድረስ ኢህአዴግም አብሮ መወያየት አለበት ነው ያሉኝ። ግን ደግሞ አሁን እንደተናገራችሁት የጀመረው አካሄድ ለምሳሌ እስረኞችን የመፍታት የመሳሰል የሚታየው የውሸት ነው፣ ሀቀኛ እርምጃ አይደለም ከተባለ ሀቀኛ እርምጃ የማይወስድ ለሁኔታውን ለማስተካከል ፈቃደኛ ያልሆነ መንግስት አብሮ ቢደራደር ውጤት አለው የሚል ጥያቄ የሚያነሱ ወገኖች አሉ። ይህንንም ግምት ውስጥ አስገቡልኝ ዶክተር አረጋዊ፣ ከዛ ወደ አቶ የሸዋስ ሄዳለሁ። ትክክለኛ ጥያቄ ነው አሁን ያነሳው አዲሱ። በእኛ ኤክስፒሪየንስ ወይም በእኛ ተሞክሮ 1993 ዓመተ ምህረት በፈረንጅ አቆጣጠር ጀምሮ ሰላምና እርቅ ብለን ይሄ ፓሪስ አንድ የሚባለው ከዛም ፓሪስ ሁለት የሚባለው ከዛም ሌሎች ህብረቶቹ ሰላምና እርቅ እንዲደረግ ማአት ዶኩመንቶች ልከናል፣ በጥናት የተደገፉ። እነዚህ ተወርውረዋል። ይሄ መንግስት ወይም ይሄ ፓርቲ ለሰላምና እርቅ የተዘጋጀ አይደለም፣ አይዲዮሎጂውም አይፈቅድለትም። አንዱ ያለው አማራጭ እንግዲህ የተደራጀ የህዝብ እንቅስቃሴ አስገድዶት ወደ ድርድር ሊመጣ ይችል ይሆናል። በዛን ጊዜ እኛ ለመደራደር ዝግጁ ነን። ያ ኃይል ግን የተዘጋጀ አይደለም። ስለዚህ እንዲዘጋጅ የተደራጀ የህዝብ ተጽዕኖ፣ የህዝብ እንቅስቃሴ፣ ህዝባዊ ጥያቄ፣ ሰላማዊ ጥያቄ መኖር አለበት። ይሄ ካልሆነ ስለ ህዝብ መብት አስቦ ስለ እድገት አስቦ ወደ ድርድር የሚመጣ አይመስልም። በእኛ በኩል ግን ፈቃደኝነታችን አሁንም እናሳያለን። ገባኝ። ግን እንደው አንድ ነገር ማረም አለብኝ። እንግዲህ ተሳስቼ ከሆነ ለሰላምና ለእርቅ የተዘጋጀ አይደለም ይህ አሁን ስልጣን ያለው መንግስት ካሉ ምናልባት ድርድር ውስጥም አብሮ መግባት የለበትም የሚል አቋም ነው ሊነግሩኝ የፈለጉት ዶክተር አረጋዊ? አይደለም፣ የተዘጋጀ አይደለም። ሊዘጋጅ ግን ልንገፋው እንችላለን። ህዝቡን በመቀስቀስ ህዝቡን በማደራጀት ግፊት በማድረግ ተጀምሮ ያለው እንቅስቃሴ መልክ በማስያዝ ወደ ድርድር ተገዶ እንዲመጣ እናደርጋለን ለማለት ነው። ሀገራዊ ውይይት፣ ብሔራዊ እርቅ ለማድረግና አብሮ ቁጭ ብሎ ለመወያየት ህዝቡን በኦፊሴል ይቅርታ መጠየቅ ያስፈልጋል የሚሉ ወገኖች አሉና ከድርድር ወይም አብሮ ከመደራደሩ በፊት ይሄን ማድረግ አለበት ይላሉ እርስዎም? ወል እንግዲህ ወደ ድርድር ስትገባ የተለያዩ ኮንዲሽኖች ማስቀመጥ ይቻላል። ግን እኛ አሁን ባለንበት ሁኔታ ኮንዲሽኖች ማስቀመጥ የምንችልበት አይመስለኝም። የምንችል አይመስለኝም። እንደ ሁኔታው እያየን ኮንዲሽኖች ለማቅረብ እንችላለን። ቅድመ ሁኔታ አያስፈልግም፣ በኋላ እናቀርባለን። አቶ ይሸዋስ? እንግዲህ ተመሳሳይ ነው ከእነሱ ጋር። የመነሻችን የህዝቡ ለአምባገነን አልገዛም ማለት ነው። ስለዚህ አልገዛም ካለ ከላይ ላይ ውረድልኝ ካለ ለውጥ ካስፈለገ ቅድም እንዳል ነው ከዚህ በኋላ የኢህአዴግ ምርጫ ነው የሚሆነው። ወይ መውረድን ይመርጣል ወይ መውደቅን ይመርጣል። መውደቅ ተዘግቶ በግድ ነው። መውረድ ግን ስርዓት አለ። መውረጃ መንገዶች በድርድር በንግግር ይዘጋጃሉ። አገር ህዝብ ራሱ ሌላ ጊዜ ተመልሶ ሊወጣበት በሚችልበት ሁኔታ መውረድ ይችላል።
በወረደበት መንገድ ሊወጣ ይችላል። ምክንያቱም የውድድር ነገር ነው የሚሆነው፣ ለህዝብ ሀሳብ ማቅረብ ነው የሚሆነው። ይህን ያህል ምንም ሰላማዊ ሽግግር ለማምጣት ያው ቀደም ሲል እንደተባለው በጠረጴዛ ዙሪያ መወያየት ያስፈልጋል፣ ሁሉም ተቃዋሚ ወገኖች ኢህአደግንም ያካተተ ውይይት ያስፈልጋል ሲባል ይህ አይነቱ ውይይት ምናልባት በማ ሸምጋይነትና በማ አደራዳሪነት በማ አወያይነት ነው መካሄድ ያለበት ይላሉ አቶ ይሸዋስ። በዛው ሊቀጥሉ ይችላሉ። እንግዲህ ቅድም ዶክተር እንዳለው ወደዛ ስንገባ አነጋገሩን፣ አካሄዱን፣ መድኃኒቱን ሁሉ አብረን እንረጀዋለን። ማን ማደራደር አለበት፣ ማን መታዘብ አለበት፣ የድርድሩ ሂደት እንዴት መሆን አለበት፣ የትኛው አጀንዳ መቅረብ አለበት፣ የትኛው መከተል አለበት የሚለውን ለመቀመጥ በጠረጴዛ ዙሪያ ችግሩን ለመፍታት ፈቃደኛ ከሆነ በኋላ የምናመጣው ነው የሚሆነው። ኢትዮጵያም አፍሪካም በዓለም ያሉ ሀገሮችም የተደራደሩበት ብዙ አይነት ልምድ ስላለን አዲስ አንሆንም፣ ከባድም አይሆንም ፈቃደኝነቱ ካለ። በተርታ ከዶክተር አረጋዊ ጀምሬ አቶ ይሸዋስ፣ አቶ ሙልጌታ ማጠቃለያ ጥያቄ አለኝ። ቀደም ሲል ሶስታችሁም ይሄ እስረኞችን የመፍታት አዝማሚያ የተጀመረው ሂደት አመርቂ አይደለም፣ ተስፋ ሰጭም አይደለም፣ የውሸት ነው የሚል ነገር ተናግራችኋል። እና እንዲህ ከሆነ እናንተ በጋራ ለመታገል የተስማማችሁ ሶስት ተቃዋሚ ኃይሎች መኢአድ፣ ሰማያዊና ሸንጎ ምን ልታደርጉ አቅዳችኋል? ተጨባጭ ነገር እንዲመጣ እውነተኛ የለውጥ ሂደት እንዲጀመር ትግላችሁን በምን መልክ ልታካሄዱ አቅዳችኋል? ዶክተር አረጋዊ፣ ለዚህ መፍትሄው አንድ ነው፣ የኢትዮጵያ ሕዝብን ማደራጀት። የኢትዮጵያ ሕዝብ እየታገለ ነው፣ ግን በተደራጀ መልክ ለውጥ በሚያመጣ መልክ አይደለም የሚንቀሳቀሰው ያለው። ስለዚህ የጎደለው ነገር የእኛ ሕዝቡን ማደራጀትና ወደ ተፈለገው ለውጥ ወደሚፈልገው ህዝቡ ወደሚፈልገው ለውጥ እንዲያመራ ማድረግ ነው። ስለዚህ መፍትሄው ይሄ ነው፣ ሌላ ተጨማሪ ነው በእኔ በኩል። እሺ አቶ ሸዋስ። አዎ እንግዲህ ተስፋ ሰጪ አይደለም ያለበት ምክንያት የመጀመሪያው በተናገሩት መጠን አልተገኙም። የፖለቲካ እስረኛ አለ ለማለት እንኳን ያዛቸው አፋቸውን እና ዮናታን የፖለቲካ እስረኛ ካልሆነ እስክንድር እና አንዱዓለም ሌሎች የሰማያዊ ፓርቲ እና የአንድነት የመድረክ ፓርቲ አመራርና አባላት የፖለቲካ እስረኛ ካልሆኑ ለምን እስረኛ ሊባሉ ይችላሉ? እና ምን አይነት የጋራ ትግል ልታቅዱ ነው ማለት ነው? ስርዓቱን ሊያስገድድ የሚችል ወደ ጠረጴዛ ዙሪያ ሊያመጣ የሚችል ሀገራችንም ከቀውስ ታድጎ ለውጥ ሊያመጣ በሚችል መልኩ ህዝቡን እያስተባበር ህዝቡ እንዲታገል ለመብቱ ለነጻነቱ እንዲወጣ የሚያደርጉ ማንኛቸውንም የሰላማዊ ትግል እንቅስቃሴዎች በሙሉ እናደርጋለን ለውጥ እስኪመጣ ድረስ። በእኔ እምነት አሁን ያለው ሁኔታ በፍጹም ሊቆም የማይችል እየባሰ እየቀጠለ የሚሄድ ስርዓቱም እየተሰበሰበ አገሪቱን መምራት ወደማይችልበት ደረጃ የሚያደርሰው ሁኔታ ነው ያለው። ህዝቡ በፍጹም ወደኋላ የሚልበት ሁኔታ ነው አይደለም ያለው አሁን የሚታየው። ለማጠቃለያ ወደ አቶ ሙሉጌታ አበበ ልሂድ መኢአድ። አመሰግናለሁ አዲሱ። በእኛም በኩል ዶክተር ያነሱትን ሀሳብ እጋራለሁ። መኢአድም ሆነ ሰማያዊ እንደምታውቀው መኢአድ በረጅም ጊዜ የትግል ተሞክሮ ታች ቀበሌ ድረስ ወርዶ ያደራጀ የተደራጀ ፓርቲ ነው። በዚህም አንጻር ህዝቡን በማንቃትና ወደ ሰላማዊ ትግል አሁንም ተጨባጭ የሆነው ህዝቡ መብቱን የመጠየቅና የማስገደድ ደረጃ ላይ ለመድረስ ከቅንጅት በፊት ከቅንጅትም ጋር ከዚያም በኋላ ያሉትን የሰላማዊ ትግል ሂደቶችን በማስገንዘብና በማስጨበጥ በማደራጀት በመታገልና በማታገል የቆየ ድርጅት ነው። በማያዊም እንዲሁም ሸንጎም በተመሳሳይ ባሉት ሂደቶች በዚህ መልኩ የማደራጀት ስራዎችን በመስራትና ህዝቡ መብቱን እንዲጠይቅ ግዴታውን እንዲያውቅ የማድረግ የማደራጀት ሂደቶች ይቀጥላሉ። ከዛ በኋላ በየጊዜው የሚገለጡ ደግሞ የሰላማዊ ትግል መርሆችን ተከትሎ ደረጃ በደረጃ የሚቀመጡ የሰላማዊ ትግል ስልቶች አሉ። እነዛን በመከተል ገዢው ፓርቲ ወደዚህ እኛ ህዝቡ ወደሚፈልገውና ህዝቡ ወደሚጠይቀው ወደ ህዝቡ ጥያቄ መጥቶ ለመደራደርም ይሁን ብሔራዊ እርቅም ለማድረግ ማስገደድ የሚቻለው በሰላማዊ መንገድ በመደራጀትና ህዝቡን በነቂስ መብቱን እንዲጠይቅ ግንዛቤ ማስጨበጥ፣ ሌሎቹንም የሰላማዊ ትግል ስልቶችን በመከተል ታግሎ በማታገል ማምጣት ይቻላል ብለን እናምናለን። ሶስታችሁንም አመሰግናለሁ። ዶክተር አረጋዊ በርሄ ከኔዘርላንድስ ሸንጎን በመወከል፣ አቶ የሸዋስ አሰፋ እና አቶ ሙሉጌታ አበበ፣ አቶ የሸዋስ ሰማያዊን፣ አቶ ሙሉጌታ አበበ ደግሞ መኢአድን ተወክላችሁን የቀረባችሁት መነሻችን በቅርቡ ያወጣችሁት ጋዜጣዊ ወይም የሰጣችሁት ጋዜጣዊ መግለጫ ነው። ሌሎችም ደግሞ እንዲሁ አንገብጋቢ ወቅታዊ ጉዳዮች ሲገጥሙን እናንተን የሚመለከቱ ነጥቦች ከሆኑ ተመልሰን እናገኛቸዋለን። ለአሁኑ በጣም አመሰግናለሁ። በአድማጮቼ ስም እግዚአብሔር ይስጥልኝ።
እኛም እናመሰግናለን። ተወያዮቹንና አዲሱን አመሰግናለሁ። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ19 እና በ25 ሜትር ባንድ